Yes, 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 yes! Bravo! İyi var ye. Yes, Selic. Welcome to my channel. Thank you for watching. Thank you for coming. Guys, am telling እንዴት ናችሁ? ሰላም ነው? አማን ናችሁ ወይ? ኢባዬ ለምትሉ በሙሉ ዌልካም ብያለሁ። ጋይስዬ ዛሬ ለሴቶች ብቻ የሚሆን ስራ ላሳያችሁ ነው። ያ ለሴቶች ብቻ ዝም ብላችሁ አዳምጡ። አምቴሪው ጋይስዬ ኢባዬ ምንድን ነው የምትሰሪው ለምትሉ ልጆች የምሰራው ግፋቢል የአስር ደቂቃ ሽንኩርት መክተፍ። አስር ደቂቃ አርን ነው የሚፈጅም አይመስለኝም። ስለዚህ የአስር ደቂቃ ሽንኩርት አከታተፍ ላሳያችሁ ነው። ኢባዬ ለምትሉ በሙሉ ማለት ነው። ቆዩ፣ ይሄን ሰንጠቅ ሰንጠቅ ላርገው። ይሰነጠቃል ይሰነጠቃል፣ ዝም ብሎ አይደለም እንደዚህ። ቁም ነገር ግን እዩኝ፣ ለሴቶች ብቻ ነው፣ ወንዶችን አይመለከትም። አምቴሊው እንዲህ አንዱ ሽንኩርት መቼም እዚህ ሀገር ራስ የዚህ ሀገር ሽንኩርት መቼም የእንትን ራስ ነው የሚያካክለው። ኢባዬ የምን ትላላችሁ? መቼም እናንተ አምቴሊው ግን አዳምጡኝ፣ የአስር ደቂቃ ሽንኩርት አከታተፍ ነው የማሳያችሁ። አምቴሊው አምበልሚ በቃ ሽንኩርት እየከተፍኩ ነው። ለማን ነው ኢባዬ ለምትሉት፣ ለፋሲካ ዶሮ ልሰራ ለእኔና ለእንትና ለእኔና ለማን ልበላችሁ? ወይ ለጃባር፣ ወይ በስማም፣ ለእኔና ለጃባር ለእኔና ለጃባር ዶሮ ልሰራ ነው ጋይስዬ። ግን ቁም ነገር እንደዚህ ሰንጥቅ ሰንጥቅ፣ ዝም ብላችሁ ሰንጥቅ። ይሄን ራስ ራስ የሚያካክለው ማለት ነው። ሶስት ቦታ አራት ቦታ ሰንጥቁት። አይታያችሁም እንዴ? ይሄው ሰንጠቅ ሰንጠቅ ይደረጋል። ይሄው አንድ ቦታ፣ ሁለት ቦታ፣ ሶስት ቦታ። ከዛ እንዲህ እንዲህ ገርደፍ ገርደፍ ይደረጋል። እንደ ግርድፍ እንደ ግርድፍ ገርደፍ ገርደፍ አድርጉት። ማሌሽ የዚህ ሀገር ሽንኩርት ራስ እንትን የእንትን ራስ ነው የሚያቃል። ውይ በስማ እንደ ታሪክ እኮ ነው። እኔማ እንደው ኧረ እናም እየቃሉን ይበሉት እንጂ እኔም አለውም እንዲሁ ጀምሬ ተዋለውኝ እንጂ እንደ ታሪክ እኮ ነው። እናም እየጨርሱት እንጂ እኔ ሳልጨርሰውም። ውይ አምቴሊው ኢባዬ እውነት ነው ወይ ነው የምትሉት? ሹር ይሄው እንዲህ ገርደፍ ገርደፍ ይደረጋል። እንዲህ ናሃ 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 ይደረጋል። ለምን ቢባል እኔ ላሳያችሁ ነው። አሁን አጠቃቀሙን፣ አሰራሩን፣ የዶሮ አሰራር ዝም ብሎ አይደለም፣ ሙያ ይፈልጋል እኮ። ሁሉም ነገር እኮ ሙያ ይፈልጋል ጋይስዬ። አምቴሊው ዝም ብሎ አይደለም የሚሰራው፣ ከላይ ይስተካከላል። ውይ ግን እናንተዬ እንዴት ነው የሚያቃጥለው? ወንዶች እንኳን እንደዚህ አይቃጠሉም። እንኳን ኢባዬ ይሄውናችሁ። መጀመሪያ ይሄን ላሳያችሁ፣ ግን ቆይ ልጨምርበት። ማሌሽ ማሌሽ የስንት ደቂቃ ነው? ስንት ደቂቃ? አስር ደቂቃ ከሞላ አቁማለሁ። ምክንያቱም ደቂቃው የአስር ደቂቃ ነው። እቃው የተገዛው እቃ የአስር ደቂቃ ነው የተባለው። እንደ ታሪክ እኮ ነው። ፊኒሽድ አዘ ኔክስት ታይም ሉክ አት ሚ ሉክ አት ሚ። ቆይ እንትን ለዋለሁ። ሁለት አለ ይጨመራል። አሳያችሁ ይሆናችሁ። እንደዚህ ገርደፍ ገርደፍ አድርጉት። መገርደፍ ይህ ነው መገርደፍ። አይ ቲንክ ሶ አይ ኖ አንደርስታንድ ነው የምትሉት። ከዛ ይሄ እንደዚህ ትጨምራላችሁ። ይሄው ይሄው ራስ ራስ የሚያካክሉ ነው ራስ ራስ የሚያካክለው እንደዚህ ጨምሩት። ኩባያ ነው ወይ ኢባዬ ነው የምትሉት? መቼም እናንተ አታውቁትማ። ይሄው እንደዚህ ታደርጋላችሁ።
ከዛ የፋሲካ የሽንኩርት አከታተፍ ዘዴ ነው ማሳያችሁ። ምንድነው ይባይዬ ነው የምትሉት? ይሄው እንደዚህ ይገጠማል፣ እንደዚህ ይገጠማል። ከዛ እንደዚህ ዞር ይደረጋል። እንደዚህ እንደዚህ እንደማደርገው ራሱ እዩት። እዩት ቁም ነገር እዩት፣ እዩት እንዴት እንዳደረገው። ትንሽ ቀጠን ይበል። ቀጠን ነው ወፈር። ይሄ አንድ ደቂቃ አለቀ። ከዛ በምትሰሩበት ድስት መገልበጥ ነው። አለቀ። ይሄውናችሁ፣ ይሄን ድስት እንደዚህ እንትን ትሉና እጠብ ታረጉታላችሁ። እጠብ ካረጋችሁ በኋላ ይሄን እንደዚህ መገልበጥ። አለቀ። እንደዚህ ታረጉና ከዛ ኔክስት ደግሞ ጨምራላችሁ። ቁም ነገር ግን መቼም ቀልደኛ ነሽ እያላችሁ እንትን አትሉም፣ አትሰሙም። ስሙ፣ አዳምጡ በደንብ። ይሄ ቀልድ አይደለም፣ ቁም ነገር ነው። ቁም ነገር ከቀልድ ጋር እየተዋዛ የሚባል ነገር አለ። ይሄው ይገጥማል። መቼም የማይገጥም ነገር የለም። ይገጥማል፣ የማይገጥም ነገር የለም። ጋይስ አምቴል፣ ሁሉ ነገር ይገጥማል። ሁለት ደቂቃ ሁለት ደቂቃ አይፈጭም። እንዲህ እንዲህ ይኸውናችሁ። አያችሁ፣ ትንሽ አንድ ደቂቃ አንድ ሰከንድ። ይኸውናችሁ፣ እውነት አያችሁ፣ እንትን ክክ ነው የሚያስመስለው። ምስር ክክ፣ ምስር ክክ ነው የሚመስለው። የኔ እናት አምቴሌው፣ ምስር ክክ፣ ኦልሬዲ ምስር ክክ ነው የሚመስለው። አተር ክክም ማድረግ ትችላላችሁ። ይሄ በውቅ ነው የተሰራው። ይሄ የተሰራው በውቅ ነው። ዝም ብሎ አይደለም፣ ዝም ብሎ አይደለም ማማዬ፣ በውቅ ነው የሚሰራው። ይባዬ፣ እስኪ አንቺ በውቅ ካሰራሽ፣ እስኪ ከውቁ ቦታ ካላችሁ ደግሞ አሰራላችኋለሁ። እኔ ይሄ ተገዝቶ አይደለም ተሰርቶ ነው ያ ይሄውናችሁ፣ እያችሁ እንደዚህ ነው የሚከተፈው። ዝም ብሎ አይደለም። ይሄው እዩት፣ ዝም ብላችሁ ይባይ እኮ ሀኪ ፋዲ ነው የምታወራው ትላላችሁ። ኔቨር ኤቨር ሳምታይምስ ነው። ኦልሬዲ ሙያ በኢባ ይባላል። ይሄውናችሁ፣ ስንት ደቂቃ ይሆነኝ? አስር ሞላ፣ አስር እንኳን አይሞላም። አይ ቲንክ ሶ ሁለት ደቂቃ ሊሆን ይችላል። ይሄ በሚቀጥለው ይገጥማል። የማይገጥም ነገር የለም። ሁሉም ነገር ይገጥማል። ይሄው እንደዚህ ነው የሚደረገው። ዝም ብሎ አይደለም። ይሄው ይባይ ያረ እንደዚህ አይነት አሰሪልን ካላችሁ ደግሞ አሰራላችኋለሁ። በውቅ ነው የሚሰራው። እንደዚህ ሁለት ደቂቃ ሽንኩርት አከታተፍ እንትን በውቅ ነው የሚሰራው። ዝም ብሎ አይደለም። ይሄው ይሄው እንትን ነው የሚያስመስለው። በሶ ነው የሚያስመስለው። በሶ ነው የሚባለው። አያችሁ ጋይስ፣ አምቴሊዮ ይባይ፣ እውነት ነው ወይ የምትሰሪው? እውነት ነው ወይ ነው የምትሉት? አዎ የስ ኦፍ ኮርስ
አያችሁ ይሄ ማለት ሁለት ደቂቃ ማለት ነው። ሁለት እስቲ ቆይ 10 ደቂቃ ማርያምን በአስር ደቂቃ ይሁናችሁ። ማየት ማለት ምን ማለት ነው? ማመን ማለት ነው። ይሁናችሁ ይሄው ነው። ይሄን ምን ማድረግ ነው? ማንተክተክ፣ ማቁላላት፣ ማብሰል፣ ማሸት ማሸት ምናምን ነው። እውነት ቁም ነገር ግን በደንብ እንትን ነው። ግዙትና ኢባይ የምታውቁ ሰው ካለ ካላችሁ ደግሞ እኔ ነኝ ያሰራሁት፣ አሰራላችኋለሁ። በቃ ይሆን አለቀ። ይሆናችሁ ቁም ነገር ይሄ እንትን ማሽኑ ይሄ ነው። 5 ደቂቃ እንዲህ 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 ልክ እንደ እንትን ማዞር እንደምን ልበላችሁ እንደ ትንሽ ኦረት ይችል ልንገራችሁ። መቼም እነሱ ሳያውቁ ይሄን አሁን በደንብ ታረጉና ትልጡና ከላጣችሁ በኋላ ትተረክኩታላችሁ። ትተረክኩትና ያኔ አንዱን መቼም የእንትና የፍቅር ራስ ነው የሚያክለው ይሄ አንዱ ራስ አንዱ ራስ እሱን አሁን እንደዚህ ተረክክ ተረክክ ታረጉና አራት አምስት ቦታ ሁለት ቦታ